كصطفانا دهنت يجارا جبر هاي الوقت هاي الصطفة قدنا اسم الملكتو يتسطن مغلطان نو تملكاتو تشاتشن ودن نانتين من ندرسو من قصد با إثيوبيا أرثوذكس تاهدو بيتا كريستيان يتكسطا وقت هاي هونيتا با قلل تنيان نتمر باويت بسلامو منقدنا يا بيتا كريستيان يتون وست عيا السرار بطبك ملكو مفتيهي اندياغين ترات سيادرق قويتوان يه ترات ساكتو يهي مانو تاباتوش قدايون بسلامو منقد لمفتات تسمامتوان የጸጥታና የደህንነት የጋራ ግብረ ኃይል ጉዳዩን ለራሳቸው የፖለቲካ ፍላጎት ማሳካያ ለማድረግ ህገወጥ ሰልፎችን ተገን በማድረግ ሁከትና ግርግር ለመፍጠር ሲንቀሳቀሱ የነበሩ የውስጥና የውጪ ጸረ ሰላም ኃይሎች ከኩያላማቸው እንዲታቀቡና ህብረተሰቡም ከመመለከተው አካል ዕቅና ባልተሰጠው ሰልፍ እንዳይሳተፍ ቀደም ሲል መግለጫ መስጠቱ ይታወሳል። በመሆኑም የጸጥታና የደህንነት የጋራ ግብረ ኃይሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት አባቶች ሰሞኑን ካጋጠመው ችግር ጋር በተያያዘ በሁለቱም ወገኖች ለየካቲት 5 ቀን 2015 ዓመተ ምህረት የተጠራው ሰልፍ እንዲቀር መወሰናቸው ከሀገር ህልውናና ከዜጎች ደህንነት መጠበቅ አንጻር ያለው ፋይዳ ከፍተኛ በመሆኑ አክብሮቱን ያቀርባል። የእምነት አባቶች ጉዳዩን በሰላም በውይይት እንዲፈታ ያሳዩት ቁርጠኝነትና ተነሳሽነት የሚደነቅ መሆኑን የጋራ ግብረ ኃይሉ የገለጸ በሂደቱ ለተሳተፉ የሀገር ሽማግሌዎች ባለሀብቶችና ታዋቂ ሰዎች ምስጋናውን ያቀርባል። ከጉዳዩ ጋር በተያያዘ የችግሮችን ምንጭ መንስኤና ተከታታይ ውጤቶች በጥልቀት ሲገመግም መረጃዎችንና ማስረጃዎችን ሲሰበስብ መቆየቱን ያስታወቀው የጋራ ግብረ ኃይሉ ከሃይማኖት ጋር በተያያዘ የተነሳው አጀንዳ ሽፋን አድርገው አዲስ አበባን ጨምሮ በሌሎች አካባቢዎች በሰልፍ ሰበብ ፖለቲካዊ ፍላጎታቸውን ለማሳካት ሲንቀሳቀሱ የነበሩ ኃይሎች መኖራቸው እንደተደረሰበት ያስታውቃል። ከሃይማኖት ጋር በተያያዘ የተነሳውን ጥያቄ በመጥለፍ ህገ መንግስታዊ ስርዓቱን አደጋ ላይ ለመጣል ቅንጅት የፈጠሩት የውጭና የውስጥ ኃይሎች በጥብጥና ሁከትን አይነተኛ የስርዓት ለውጥ የሚያመጣ ስልት በማድረግ በህቡ ሲያሰሩ ሲንቀሳቀሱ ፋይናንስና ሎጂስቲክስ ሲያሰባስቡ እንደነበር የጸጥታና የደህንነት የጋራ ግብረ ኃይል ባደረገው ክትትል ደርሶበታል። ስለሆነም የኢትዮጵያን ህልውናና ሉዓላዊነት ለማስጠበቅ ለማረጋጋት የህግ በላይነትን ለማስከበር የሚያስችሉ እርምጃዎች መውሰድ መጀመሩን የጋራ ግብረ ኃይሉ እየገለጸ ከጉዳዩ ጋር በተያያዘ የሚኖሩ ወቅታዊ መረጃዎችን ለህብረተሰቡ ይፋ የሚያደርግ መሆኑንም ያሳውቃል። የጋለ መጣድ እየፈለጉ የግጭት እንጎቻ በመጋገር ሀገርን ለጠላት እንዲሁም ዜጎቿን ለአደጋ በማጋለጥ ራስ ወዳድ የፖለቲካ ፍላጎታቸውን ለማሳካት ለተቀን የሚሰሩና የሚተጉ ቅጥረኛ ፖለቲከኞች እንዲሁም ጉዳዩን በማባባስ የተላላኪነት ሚናቸውን ለመወጣት ሲሞክሩ የነበሩ የተለያዩ የሚዲያ አውታሮችም እንደተላንቱ ዛሬም ከስረዋል በቀጣይም ይከስራሉ። እነዚህ ኃይሎች ሀገራችንን ወቅታዊ ሁኔታ እንደድል በመጠቀም ግዚያቸውን ሀብታቸውንና ምኞታቸውን ሁሉ ግጭት ለመፍጠር ሲንቀሳቀሱ እንደነበር በመረጃ የተረጋገጠ ሲሆን በመንግስታችን አርቆ አሳቢነት በሰላም ወዳድ ህዝባችንና በተላላቅ የሃይማኖት አባቶቻችን የሀገርን ሰላም ማዕከል ያደረጉ በሳል ውሳኔዎች የግጭት ፍላጎቶች እንዲከሽፉ በመደረጉ ዝግጅታቸው ከንቱ እንዳይቀ እንደቀረ የሽብር ሴራም ለማሳካት መውተር ተራቸው የሁሉ ጊዜ ተግባራቸውና ምኞታቸው መሆኑን እናውቃለን። በመሆኑም የጸጥታና ደህንነት የጋራ ግብረ ኃይሉ ይህን እኩይ ሴራቸውን በማክሸፍ የኢትዮጵያን ሰላምና ደህንነት ለማረጋጋት ኮማንድ ፖስት አቋቁሞ ስራ መጀመሩን ይገልጻል። በዚህ መሰረትም በአዲስ አበባና በአጎራባች አካባቢዎች ከዛሬ ጀምሮ ላልተወሰነ ጊዜ ለስራ ከተፈቀደላቸው የጸጥታና ደህንነት አካላት ውጪ ማንኛውም ሰው የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑን የተቋቋመው የጋራ ግብረ ኃይል ኮማንድ ፖስት ያስታውቃል። እንዲሁም ህብረተሰቡ ራሱን ቤተሰቡንና ልጆቹን ከማንኛውም ሰልፍ ወይም ሁከትና ግርግር ከመፈጠሩ እንቅስቃሴዎች እንዲጠብቁ ማድረግ እንደሚገባው የጋራ ግብረ ኃይሉ በአጽንኦት ያሳስባል። የጸጥታና ደህንነት የጋራ ግብረ ኃይሉ ይህንን አጋጣሚ በመጠቀም ጸረ ሰላም ኃይሎች የሀገራችንን ሰላምና ደህንነት ለማደፍረስ የሚያደርጉትን ጥረቶች ለማምከን የተቀናጀ ስምሪት ወስዶ የተንቀሳቀሰ መሆኑን እየገለጸ ከእምነት ተቋማት ደህንነት ጋር በተያያዘ ተገቢው ጥበቃ የሚደረግ በመሆኑ የሃይማኖት አባቶችና ምዕመናን ምንም አይነት ስጋት እንዳያድርባቸው ያስገነዝባል። በመጨረሻም ዜጎች እንደተለመደ ሁሉ አስፈላጊውን ቅድመ ጥንቃቄ በማድረግ አካባቢያቸውን በንቃት በመጠበቅ አጠራጣሪ ሁኔታዎች በሚያጋጥሙበት ወቅት በ987 በ991
بسمنت عصر سدستنا بزتن ياسر نزع يسلك مسمر وچندهم بسلك كوتر 0111 110111 عليهم بهولت تامس عند عند أسرع أمست 52 63 03 عليهم بزيرو عند عند أمست 52 47 77 ويم دقمو بزيرو عند عند أمست 54 36 78 بزيرو عند عند أمست 54 36 81 تقوموا تشن بفتنة بمستوى ويم بكبا بيولا ميجينيو يتتصهيلوش من رجون باكال بمدرس كانت ببراتشون أتناكرون ديكالتلو يغارا قبرهيلو كوماند بوست تريون يا كربال